إلهي بزنته لنكا مران منقدون انداوك أسجلين ليازو قمدو بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. مصعب ابن عمير يبالال هبتام كنبرو بتسبوج يتغنى لقا وطاتنا اسلاما كمقبلو بفيت بولاجوچو بيت بكنتوت ينور نبر كمكا وطاتوچ مكاكلم اجج ودنا يتوابو لبسوچن بملبس يتوقال ሁሉንም ሰዎች በሁለመናው ይማርካል። ከዚህም የተነሳ ጓደኞቹ በጅጉ ይወዱታል። እናቱን በጣም የሚወድና የሚያከብርም ነው። ይሁንና የጣኦታውያን ቤተሰብ ልጅ ነው። ወቅቱ ደግሞ የመካ ሰዎች በነቢዩ መሐመድ አለይሂ ሰላቱ ወሰላም ጉዳይ በጅጉ ግራ ተጋብተው የሚደውሉትበትና በነቢዩ አለይሂ ሰላቱ ወሰላም ተከታዮች ላይ ሴራ የሚያጠነስሱበት ጊዜ ነው። ሌሎች ሰዎች ደግሞ ወደ ነቢዩ አለይሂ ሰላቱ ወሰላም ሃይማኖት ይጎርፋሉ። ሙስዓብ ይህንን የቤተሰቦቹን ጣኦታዊነት ሲመለከት የብርሃንና የጨለማ ያክል ተለየበት። ጨለማውን ለቆ ብርሃኑን መቀላቀል እንዳለበትም ወሰነ። ወዲያውኑም ኢስላምን ተቀበለ። ዳሩ ግን ከዚህ በኋላ ነገሮች አልጋ ባልጋ አልሆኑለትም። ምክንያቱም ወላጆቹ መስለሙን ሲመለከቱ በገመድ ጠፍረው በቤት ውስጥ አስቀመጡት። ሆኖም ሙስዓብ ከታሰረበት በማምለጥ ወደኛዋ ሀበሻ ተሰደደ። ያ በደሎት ያደገው ወጣት በአላህና በመልእክተኛው መንገድ ላይ ውነትን የበላይ ለማድረግ የሚከፈለውን ዋጋ ለመክፈል ዝግጁ ሆነ። በዚህም ሳቢያ የመከራን ህይወት ጀመረ። ልብሶቹ እላዩ ላይ አለቁ። የሰውነቱ ቆዳም ለስላሴውን አጣ። ያ የሚያምረው ጸጉሩ ተንጨባረረ። ሌላም ነገር ደረሰበት። ሆኖም በእውነት ፍኖት ላይ በመሆኑ የተከሰተውን ሁሉ በደስታ ተቀበለው። አንድ ወቅት የአላህ መልእክተኛ አለይሂ ሰላቱ ወሰላም ተመለከቱት። ቀድሞ የነበረበትንና የአሁኑን ሁኔታ ተመልክተው አይኖቻቸው እንባ አቀረሩ። ነገር ግን ቀስ በቀስ ሁሉም ነገር መስመሩን መያዝ ጀመረ። ሙስዓብም ለታላቅ ተልእኮ በነቢዩ ሙሐመድ አለይሂ ሰላቱ ወሰላም ተመረጠ። የመጀመሪያው የየትሪብ ዲፕሎማት አድርገው ወደ መዲና ላኩት። እርሱም ኢማኑን፣ ብልሃቱን፣ ወጣትነቱን፣ ተሰጠውን፣ ድምፁንና ሁለመናውን በመጠቀም የመዲና ሰዎችን በጥቂት ጊዜ ወደ ኢስላም በመመለስ የታሪክ ምዕራፋቸውን መቀየር ቻለ። ሙስዓብ ወጣትነቱን፣ የተሰጠውንና እርሱ ማድረግ የሚችለውን ሁሉ ተጠቅሞ ወደ ታላቅ ማንነት ተሸጋገረ። ዳሩ ግን ስጋዊ ምቾታቸውን ሲያሳድዱ የነበሩ የእርሱ አይነት በርካታ ወጣቶች የታሪክ አተላ ሆነው ቀሩ። ሙስዓብ አላህ ዘንድ ያለው ቦታም በእጅጉ የላቀ ነው። ወጣትነት የተመረጠው የህይወት ክፍል ነው። አንድ አገር ውድ ሀብት አለው የሚባለውም ወጣቶች በብዛት ሲኖሩት ነው። ዳሩ ግን ወጣትነት ለብዙ ሰዎች ይዘውት የማያውቁት ካለፈ በኋላ የሚያውቁት ወይም የሚጸጸቱበት በቀላሉ የማይታወቅ ጸጋ ነው። ወጣትነት በልጅነትና በጎልማሳነት መካከል ያለው የእድሜ ክልል መሆኑ ይታወቃል። ይሁንና ምሁራን የአካል የእምሮና የልብ ወጣትነት በማለት በሶስት ከፍለው ይመለከቱታል። የመጀመሪያው ከእድሜና ከአካል ጥንካሬ ጋር የተያያዘ ነው። የሁለተኛው ከእውቀት፣ ከማሰብ፣ ከመመርመር፣ ከምክንያታዊነት ጋር የተያያዘ ነው። የሶስተኛው ከወኔ፣ ከሞራል ልዕልና፣ ከስብዕና ከፍታ፣ ከጽናት፣ ከተነሳሽነትና ከመሳሰሉት ጋር የሚያያዝ ነው። እነዚህ በአንድ ሰው ላይ ሊሟሉም ሊነጣጠሉም ይችላሉ። ሆኖም ግን
በዚህ ርዕሳችን ላይ የትኩረታችን አቅጣጫ ያደረግነው በልጅነትና በጎልማሳነት መካከል ያለውን የማንነት ክፍል ነው። ወጣትነት በታላቁ ቁርአን ውስጥ የተመረጠና የተወደሰ ነው። እነርሱ በጌታቸው ያመኑ ወጣቶች ናቸው። ሱረቱል ካህፍ አንቀጽ 13። ወጣትነት የምርምር የማሰላሰል እውነትን የመፈተሻ ዘመን ነው። ስሜትን ለመግዛት አርአያ ሆነው የቀረቡት ዩሱፍ ዓለይሂ ሰላም ናቸው። ያችም እርሱ በቤቷ የነበረባት ሴት ከነፍሱ አባበለችው፣ ደጃፎቹንም ዘጋች። ላንተ ተዘጋጅቻለሁና ቶሎ ናም አለች። እርሱ ግን በአላህ እጠበቃለሁ አለ። ካደጉበት ቤት ተነስተው ሕዝባቸውን ከጭቆና ነፃ በማውጣት የነፃነት መሪ ሆነው አርአያ የሆኑት ደግሞ በወቅቱ ወጣት የነበሩት ሙሳ ዓለይሂ ሰላም ናቸው። ብርታቱንም ወጣትነት ላይ በደረሰና በተስተካከለ ጊዜ ጥበብና ዕውቀትን ሰጠ ነው። ሱረቱል ቀሶስ አንቀጽ 14። ለንጽህና ለብልሃትና ለጨዋነት ተምሳሌት ሆና የቀረበችው ወጣት ደግሞ መርየም ዓለይሂ ሰላም ናት። የዒምራንን ልጅ መርየምን ያችን ብልቷን የጠበቀችውን ምሳሌ አደረግን። ሱረቱ ተሕሪም አንቀጽ 12። እነዚህና ሌሎችም አንቀጾች ወጣትነት የሕይወት አስኳል መሆኑን የሚጠቁሙ ናቸው። ነቢዩ ሙሐመድም ዓለይሂ ሰላቱ ወሰላም በጣም የሚመረኮዙትና የሚያተኩሩት በወጣት ላይ ነበር። ወጣቶች ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ቀኝ እጆቻቸውና የዳዕዋቸው ካስማ ናቸው። ከዚህም የተነሳ ትልልቅ ኃላፊነቶችን ሳይቀር አሳልፈው የሚሰጡት ለወጣቶች ነበር። ለምሳሌ በሙዕታ ዘመቻ 3000 ቁጥር ባለው ሰራዊት ላይ በጀነራልነት የሾሟቸው ዘይድ ኢብኑ አልሐሪፍ፣ ጃዕፈር ኢብኑ አቢ ጣሊብና አብዱላህ ኢብኑ ረውሓ ወጣቶች ነበሩ። እንዲያውም ዕድሜው 20 ዓመት ያልሞላውን ኡሳማ ኢብኑ ዘይድን የመምራት ብቃቱን አይተው ጀነራል አድርገው በሾሙበት ወቅት በሚመራቸው ሰራዊቶች ውስጥ በጣም በርካታ በዕድሜ የሚበልጡት ሰዎች ነበሩ። በመግቢያችን ላይ እንደተመለከትነው ለዲፕሎማሲያዊ ጉዳይ ወደ መዲና የላኩት ሙስዓብም ወጣት መሆኑን አንረሳም። ለተመሳሳይ ተልእኮ ወደ የመን የላኩትም ሙዓዝ ኢብኑ ጀበል ወጣት ነበር። ሁሉም ወጣቶች ደግሞ ተልእኮአቸውን በብቃት እንዳሳኩ ታሪክ ምስክርነቱን አስፍሯል። ወጣትነት ለውጥን ተቀባይና አስተናጋጅ መሆኑ ልዩ የሚያደርገው ነው። ነገር ግን ወጣትነት በእውቀትና በጥበብ ካልተያዘ ወይም በትክክል የሚመራው መሪ ካላገኘ የጥፋት ኃይል ወይም የመከነ ሊሆንም እንደሚችል እሙን ነው። ከዚህም የተነሳ ወጣትነት ጥንቃቄንና ንቃትንም በእጅጉ የሚሻ የዕድሜ ክልል ነው። ለዚህም ነው ወጣትነት ማለት በሁለት ሕንፃዎች መካከል በተዘረጋ ገመድ ላይ የመራመድን ያህል ጥንቃቄ ማድረግን የሚሻ ነው የሚባለው። የዚህ ዋና ምክንያት ለሕይወት ያለው ልምድ አናሳ ከመሆኑ ጋር ለነገሮች ባለው ከፍተኛ ስሜት መገፋቱና ከጥበብ ይልቅ በኃይል የማመን ዝልባሌው ከፍ ያለ መሆኑ ነው። ምሁራን በወጣትነት ዘመን 5 ዓለሞችን በጥንቃቄ መያዝ እንደሚገባ ይመክራሉ። እነዚህ ዓለሞች ወጣቶች ወደ ስኬት ወይም ወደ ጸጸት የሚወስዱ መንታ መንገዶች ያሏቸው ናቸው። እነርሱም የእውቀት ዓለም፣ የአቻዎች ዓለም፣ ተቀባይነት የማግኘትና ያለማግኘት ዓለም፣ የፍቅር ዓለምና የስሜት ዓለም ናቸው። ይሁንና ወጣትነትን ይበልጥ ከአግባብነት እንዲወጣና እንዲባክን ከሚያደርጉት ነገሮች መካከል ቀንደኛዎቹ 3 የሰው ልጆች ጠላቶች ናቸው። እነርሱም መሐይምነት፣ ድህነትና የጤንነት ችግር ናቸው። ምሁራን እንደሚሉት ለአንድ ወጣት ወሳኙና ጠቃሚው ነገር ወደ ዋናው የሕይወት ግብ ከሚያደርሱ መንገዶች መካከል የራሱ የሚያደርገውን መስመር መርጦና ቀይሶ መከተል ነው። ይህን ለመምረጥ ደግሞ በ3 ጥያቄዎች መልስ ላይ ማተኮር ይኖርበታል። አንደኛ፣ የመነሻ ጥያቄ ምን አለኝ? ሁለተኛ፣ መድረሻን የማወቂያ ጥያቄ ምን መሆን እሻለሁ? 3ኛ ደግሞ
يمدرشا منغرون يمفلغيات إياكي انديت مدرس اچلالو يميلو تناچو يهونو هونو جن تالاقو قرآن وطاتنتن يتنكاري منجنا يلوت حواريات هدرغو ياقربوال وطاتنتاچون لسكيت ياوالوتنم ياودسال لابنتم يهل يميكتلوتن انقطوچ انملكت. أعوذ بالله من الشيطان الرجيم. الله الذي خلقكم من ضعف ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبة. الله يا كدكاما فتوة تأبتا يفترى جهنو كزيام كدكاما نتبوها لا حيلنا للرقه كزيام كبرتو نتبوها لا دكاما نتننا شبة أدرك. سورة الروم أنقذ 54. نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى. إنيا وريات شون بانت لاي بأونت انت الركالة إن السوبة جيتات شو يعملوا قوبزوشناتشو ممراتنم جأمرنا اللاتشو. سورة الكهف أنقذ 13. إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. قوزوتشو ودوا الشو بتتقلنا أجيتاتشن هوي كانت زند أزنة ستن لن يام كنقراتشن كنن أزقا جلا بالو جزي أستوس. سورة الكهف أنكت أسر. الله سبحانه وتعالى بوتاتنت إدمياتشن يمن التقم يدركن أنين بتناقر كتن أنتم بسماتشوت يمن التقم يدركن. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.